ሰላም ሰላም፣ እንዴት ናችሁልኝ? ደህና ናችሁ ወይ? ኪዱ ፋሚሊዎች አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ከዚህ በፊት የሮዝ አበባን ተጠቅሜ ነበረ ሞይስቸራይዝ ስሰራ እና የሮዝ አበባ ጥቅሞቹን በሌላ ቪዲዮ አሳያችኋለሁ ብዬ ነበረ። ዛሬ በቃሌ መሰረት ተገኝቻለሁ። የሮዝ አበባ ጥቅሙንና የሮዝ ውሃ እንዴት እንደሚሰራ አሳያችኋለሁኝ። ከዛ በፊት ግን ይሄን ቻናል ሰብስክራይብ ያላደረጋችሁ ሰዎች ሰብስክራይብ አድርጉት፣ ብዙ ነገሮችን ታገኙበታላችሁ። ላይክም ደግሞ አድርጉት ብዙ ሰዎች ጋር እንዲደርስ። ሲቀጥል የደውል ምልክቱን ይጫኗት፣ ያው አዲስ ቪዲዮ ስለቅ እንዲደርሶት ማለት ነው። አሁን እንግዲህ እንዴት እንደሚሰራ አሳያችኋለሁ ማለት ነው። ተመልሼ እመጣለሁ። እንደዚህ እንደምንመለከተው ግማሽ ብርጭቆ ውሃ ለአንድ አበባ እናደርጋለን። ከዛ እስከሚንተከተክልን ድረስ እንጠብቅና ሙሉ ለሙሉ ቀዩ ፓርት እስከሚነጣ ድረስ ማለት ነው። ከዛ እስኪቀዘቅዘልን እንጠብቃለን። እንደዚህ በትንንሽዬ ብልቃጦች ውስጥ እንጨምራለን ማለት ነው። ተዘጋጅቷል። ይሄ እንግዲህ የሮዝ ውሃ ብዙ ጥቅሞች እንዳሉት ይነገርለታል። የጤና ጥቅሞች እንዳሉት እንደገና ደግሞ ለቆዳም ጥሩ የሆነ መፍትሄዎች እንዳሉት ብዙ ጊዜ ይነገራልና እኔ አሁን የጤናውን ነገር ለጤና ባለሙያዎች እተውና የስለ ውበት የሆነውን ነገር አሳያቸዋለሁ ማለት ነው። በአምስት መንገድ ከፍያቸዋለሁ። ምንድን ነው? አንደኛ ይሄ ሙሉ ለሙሉ ተፈጥሯዊ የሆነ ውሃ ነው እና ለሁሉም ቆዳ በጣም ተስማሚ ነው። ለዚህ ይስማማል ለዛ ይስማማም የምንለው ነገር የለም፣ ለሁሉም ይስማማል። ሲቀጥል ደግሞ ቆዳችን ላይ ብጉር ይወጣብናል፣ እሱን እንዳይወጣብን ይቀንስልናል። እንደገና ሽፍታዎችን፣ ይሄ የቆዳ ወዛማ ቆዳ አለ አይደለም፣ ቅባታማ ቆዳ፣ እሱን ይመጥልናል ማለት ነው። ወዝ ያስወግድልናል። ሲቀጥል በሁለተኝነት ደረጃ ደግሞ አይናችን ሲደክመን በእንቅልፍ እጦት ወይም ደግሞ እንደዚህ ስናልቅሰን ምናምን እዚህ ስር ያብጥብናል አይደል? እዚህ ስር ሲያብጥብን ምን እናደርጋለን? ቀላሉ መፍትሄ ይሄ፣ በጣም ቀላል መፍትሄ ነው። ይህንን ምን እናደርጋለን? በብርጭቆ ላይ ይህንን የምንፈልገውን ያክል አድርገን ፍሪጅ እናስቀምጣለን፣ ለተወሰነ ደቂቃ ያክል ማለት ነው። በጣም መቀዝቀዝ የለበትም፣ ግን የተወሰነ ቀዝቀዝ ሲልልን እንደነዚህ አይነቶች ጥጦችን በማዘጋጀት ውስጡ እየነከርን እንደዚህ እናስቀምጠዋለን ማለት ነው፣ እስከምንፈልግበት ሰዓት ድረስ። ይሄ ምንም አይነት እንትን የለውም፣ ተፈጥሯዊ ስለሆነ ምንም አይነት ሳይድ ኢፌክት ስለሌለው እስከፈለግንበት ሰዓት ድረስ እንደዛ ማስቀመጥ እንችላለን። ከዛም ይረጋጋል ፊታችን ማለት ነው። ይሄ ያበጠብን ስርስሩ የሚያብጥብን ነገር ወዲያውኑ ይቀንስልናልና ጥሩ መፍትሄ ነው። ሁለተኛ ደረጃ። ሶስተኛ ደግሞ ምን እናደርጋለን? ሜካፕ ማስለቀቂያ ማድረግ እንችላለን። ሜካፓችንን ጥሩ በሆነ መንገድ ማስለቀቅ እንችላለን። የተለያዩ ሜካፕ ማስለቀቂያዎች የተለያዩ ኬሚካሎችን፣ አልኮሎችን በውስጣቸው የያዙ ናቸው እና ፊታችንን ከመጠን በላይ ሊያደርቁብን ይችላሉ። ደግሞ ሊስማማንም ላይስማማንም ይችላል። ይሄ ግን ሙሉ ለሙሉ ተፈጥሯዊ ስለሆነ ለሁሉም ይስማማናል። ስለዚህ ይሄንን ጥሩ ሜካፕ ማስለቀቂያ ማድረግ እንችላለን። ሲቀጥል ደግሞ ሜካፓችን በጣም ስትሮንግ ከሆነብን ምን እናደርጋለን? ኮኮናት ኦይል ወይም ደግሞ አልመንድ ኦይል አንድ የሻይ ማንኪያ በማድረግ ሁለት ደግሞ የሾርባ ማንኪያ የሮዝን አበባ በመጠቀም ሜካፓችንን ማስለቀቅ እንችላለን። አብረን አዋህደን ከዛ ማስለቀቅ እንችላለን ማለት ነው። በአራተኝነት ደረጃ ደግሞ ጉዞ ስንጓዝ ሁል ጊዜም ከቦርሳችን ውስጥ ይሄንን ማጣት የለብንም። ከሜካፖቻችን ጋር በማድረግ ሁል ጊዜ ይዘነው መንቀሳቀስ አለብን ማለት ነው። ያው ከሜካፖቻችን ጋር መለየት የለብንም እና ይሄንን ምን እናደርጋለን? ወዝ ይሆንብናል። አሁን ለምሳሌ ጉዞ ስንጓዝ ወዛማ ይሆናል፣ ፊታችን ይጠቅራል። እንደገና የሆነ በቃ የድካም ስሜት ይሰማልና ይሄ ፍሬሽ ነው፣ በጣም ፍሬሽ ነው የሚያደርገው እና በጣም ደስ ይላል። ዋው ፊታው ራሱ እንዴት ደስ እንደሚ የምሬ ነው የምነግራችሁ። እዩትና ከዛ በኋላ ውሸቴን ከሆነ እንትን ትላላችሁ፣ ትፈርዳላችሁ እና
በጣም ሐሪፍ ነው ሽታው ራሱ ማለት ነው። ከዛ ፊታችን እንጠራረጋለን ማለት ነውና ፍሬሽ ይሆናል። ፍሬሽ ፍጥቅ ፍሬሽ እንዲሆንልን ያደርገናል። ስለዚህ ይሄንን በነጠቀመው በጣም ሐሪፍ ነው። በአምስተኛ ደረጃ ደግሞ ከዚህ በፊት ምን ሰርቼ ነበር? ዲፕ ሞይስቸራይዘር ቼ ነበር። እንደውም የዛን ሰዓት ነው አሳያቸዋለሁ እንዴት እንደሚሰራ ያልኩት ማለት ነው። ያ ዲፕ ሞይስቸራይዘር ሰራሁት ከሮዝ ውሃ፣ ከእሬት እና ከእርጎ ነው የሰራሁት። እያንዳንዱ ከምንሰራቸው ሞይስቸራይዘሮች፣ ስክራፖች፣ የተለያዩ ለፊት የምንሰራቸው ማስኮች ለነዛ ይሄ ደግሞ ጥቅሙ ምንድነው? ከነዛ ስር ማድረጋችን ታችን ኢንፌክሽን እንዳይፈጠርብን፣ ሽፍታ እንዳያወጣብን፣ እንዳያቃጥለን እንደዛ ያረግልናል። እና በጣም ሐሪፍ ውሃ ነው፣ ተጠቀሙት። በጣም በጣም ሐሪፍ ነው። እንትኑ ራሱ ሽታው ራሱ በጣም ነው ደስ የሚለው። ይሆነ ተፈጥሯዊ ራሱ በቃ ተፈጥሮ ራሱ በጣም በቃ ረጋ ያለ ነው። በጣም ደስ የሚል ውሃ ነው። ምንም አይነት ሳይድ ኢፌክት የለውም። በጣም ቆንጆ ውሃ ነው። ሽታው ራሱ እውነት መነግራችሁ ማለት ነው። ይሄ ውሃ አቤታችሁ ሰርታችሁ ከውጭ የሆነ የገዛችሁት የሆነ በቃ ደስ የሚል ሽታ ያለው አለ አይደለ? ፋብሪካ ውስጥ ገብቶ የወጣ ምንም የሚመስለው ማለት ነው፣ ግን ሙሉ ለሙሉ የተፈጥሯዊ ውሃ ነው። በጣም ደስ የሚል ሽታ ያለው ማለት ነው። እና ተጠቀሙት። በጣም ቆንጆ ውሃ ነው። ከቦርሳችሁ ውስጥ አትጡት። በጣም ሐሪፍ ነው። ከወደዳችሁት እንግዲህ ላይክ፣ ሼር፣ ሰብስክራይብ አድርጉ ቻናሌ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ።